ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምናላችሁ ግንቦት 20ን በተመለከተ ጠቅላይ ሚኒስትር አብይ አህመድ ያስተላለፉት መልዕክት እኔም አለኝ ቁስል ያንተን የሚመስል የተከበራችሁ የኢትዮጵያ ህዝቦች እንኳን ለግንቦት 20 በዓል አደረሳችሁ ግንቦት 20 ኢትዮጵያ በታሪኳ ያለፈችባቸውን አበይት የታሪክ ምዕራፎች ስናስብ ከምናስባቸው ዕለታት ውስጥ አንዱ ነው የህለት የኢትዮጵያን ማህበራዊ ፖለቲካዊና ኢኮኖሚያዊ መልካ አመደር የቀየረ ታሪካዊ ዕለት ነው ይህን በዓል ዛሬ ካለችውና ለወደፊትም እንገነባታለን ብለን ከምናስባት ኢትዮጵያ አንጻር ማክበር የተሻለ ብቻም ሳይሆን ለሁላችንም የሚበጅ ነው የወደፊቷን ኢትዮጵያ የተሻለች ለማድረግ አንድ መሰረታዊ ነገር ላይ ተማምነን መነሳት አለብን በሀገራችን እኔም አለኝ ቁስል ያንተን የሚመስል የሚል ትልቅ አባባል አለ ይህ አባባል ለዛሬዋ ኢትዮጵያ የሚጠቅሙ ሁለት ሐሳቦችን አቅፎ ይዟል የመጀመሪያው ሐሳብ ቁስል የመኖሩን እውነት መግለጹ ሲሆን ሁለተኛው ደግሞ የኛን ቁስል ብቻ ሳይሆን የሌላውንም ቁስል ማየት እንዳለብን ማስረገጡ ነው በሀገራችን ታሪክ ተፈጥሮ በነበረው ፖለቲካዊ ማህበራዊ ኢኮኖሚያዊና አስተዳደራዊ መዛነፎች ምክንያት የተለያዩ በደሎች በህዝቦቻችን ላይ ደርሰዋል እነዚህ በደሎችም በህዝቦቻችን ውስጥ ጠባሳዎችን አሳርፈው ቁስሎችን ትተው አልፈዋል እነዚህ ቁስሎች በሚገባ ባለመታወቃቸው አውቀውም ባለመታከማቸው በየጊዜው እንደ አዲስ ያገረሹ ሀገራችንን ጤና እየነሷት ይገኛሉ ግንቦት 20 እነዚህን ቁስሎች አውቀን የምናክምበት በዓል ሊሆን ይገባል አንድን ቁስል ለማዳን መጀመሪያ ቁስሉንና የቁስሉን መነሻ በትክክል ማወቅ ይጠይቃልና ቁስሉን የግድ መለየትና ማወቅ አለብን የምንልበት ምክንያት ቁስሉን በየጊዜው የነካካን እንዲያገረሽ ላለማድረግ ነው ቁስሉን በየጊዜው መነካካትና ማከክ እንዲያድን አያደርገውም እንዲያውም ተባብሶ ዳንግሪን ይሆንና ሌላውን ያካል ክፍል በእጅጉ ይጎዳዋል ቁስሉን መነካካት ለሚነካካው ሰው አያመውም እንጂ ለሚነካካበት ሰው ግን ከህመሙ ውጪ የሚያተርፈው ነገር የለም በርግጥ አንዳንድ ሰዎች ቁስልን ያሳዩ ገንዘብ ለማግኘት መለመኛ ማድረግ ይፈልጉ ይሆናል አንዳንድ ቁስልም ለጊዜው ሲያኩት ደስ ይላል ያም ቢሆን ግን ለህመሙ ፈውስ ለቁስሉም መዳን የሚያበረክተው አስተዋጽኦ አይኖረውም ቁስሉን በሚገባ ማወቅ ያለብን ለሁለት ነገር ነው መጀመሪያ ራሳችንን በቆሰለው ሰው ቦታ ላይ አድርገን የሰውየውን ቁስል እንዲሰማን ያስችለናል የሰውየው ቁስል ከተሰማን በሰውየው ላይ አንፈርድም አንቆጣም በቁስሉ ምክንያት የሚሰሙትን ስሜቶችን በትክክል እንረዳቸዋለን እንታመማቸዋለንም ሁለተኛው ቁስሉን እናውቅ ዘንድ የሚያስገድደን ምክንያት ቁስሉን በሚገባ አክመን ለማዳን እንድንችል ነው ለሰው መድኃኒቱ ሰው ነውና የማናውቀውን ቁስል ልናክመው አንችልም ያልታወቀን ቁስል ማከም ሌላ ያልታወቀ በሽታ ማምጣት ነው የቁስሉ ምንጭ ከታወቀ በኋላም ማውቁንስ አውቃለሁ እጄ አጠረ እንጂ በማለት እጃችንን አጣጥፈን መቀመጥ ከንፈር መጠጣ እንጂ ህክምና አይሆንም ቁስሉ ይሽር ዘንድ ለመፍትሄው በጋራ መስራት አለብን አዎ በሀገራችን ተፈጥረው የነበሩትን ቁስሎች በጋራ አውቀና ሰጥተን እንደ ህዝብ በጋራ ለማዳን መነሳት አለብን እኔም አለኝ ቁስል ያንተን የሚመስል የሚለው አባባል የሚነግረን ሁለተኛው ጉዳይ እንደ ህዝብ በደል ያልደረሰበትና ያልቆሰለ ወገን አለመኖሩን ነው አቁሳይ ገዢዎች እንጂ አቁሳይ ህዝብ የለም የሚቆስል ህዝብ እንጂ የሚቆስል ገዢም የለም ሁላችንም ተበድለናል ሁላችንም ቆስለናል የኛ ቁስል የነዚያን የሚመስል ነው የእነሱም ቁስል የኛን የሚመስል ነው ስለዚህ እርስ በርሳችን ዳግም መቋሰል አያስፈልገንም ገዢዎቻችንም በቂ ቁስል አሳርፈውብናል አሁን ተጋግዘን መድኃኒቱን መፈለግ አለብን መነሻችን ያልቆሰለ የለም ስለዚህ ሁሉም መድኃኒት ያስፈልገዋል በሚል መሆን አለበት አንዱ ህዝብ አቁሳይ ሌላውን ህዝብ ቁሳይ አድርገው የሚያሳዩ አስተሳሰባቸው የተሳሳተ ነው የሀገራችን ህዝቦች የኑሮ ሁኔታ መሰረታዊ ነገሮችን ለማግኘት ያላቸው ርቀት የድህነት ወለላቸውንና ለድርቅና ለተፈጥሮ አደጋ ያላቸውን ተጋላጭነት በማየት ብቻ ችግርና መከራ አንድ ያደረጋቸው ህዝቦች መሆናቸውን ለማወቅ ይቻላል ድህነት መከራ ጦርነት ረሃብና ቸነፈር
በሁላችንም ላይ ጥለውት ያለፉት ጠባሳና ሰንበር አሁንም ይታያል። ይህ ጠባሳና ሰንበር ደርባው ላይ ያላረፈበት ህዝብ በዚህች ሀገር የለም። እኔም አለኝ ቁስል ያንተን የሚመስል የሚለው አባባላችን በውስጡ ፍቅር መተሳሰብና መተዛዘንን ይዟል። ይህ ደግሞ የህዝቦች ሁሉ ጠባይ ነው። አንተም አለህ ቁስል የኔን የሚመስል አላለም። እኔ አንተን መስላለው ነው ያለው። መጀመሪያ ለዚያኛ ወገን ህመም ነው እውቅና የሰጠው። ወገኔ ታመመብኝ ብሎ ነው የተነሳው። እኔን እንደሚለው ባህላችን እኔም እንዳንተ ታመም ያለው አብረን መድኃኒት እንፈልግ ነው የም ሀብት ባያገናኘንም ህመም አገናኝቶናል ነው የሚለው። እኛንም ከደስታ ይልቅ መከራ ከጤና ይልቅ በሽታ አስተሳስረውን መኖራችን እሙን ነው። የተከበራችሁ የኢትዮጵያ ህዝቦች ታዲያ ያለፉት ዘመናት ያቆሰሉን አይበቃንም እንዴ? ለምን አንድ ሆነን መድኃኒቱን አንፈልግም? እርስ በርሳችን ቁስላችንን እየነካካን የሚያገረሽና ከማይድንበት ደረጃ እንዲደርስ ለምን እናደርገዋለን? ይህ በዓል በሰው ቁስል እንጨስደድ የሚለውን ትተን እኔም አለኝ ቁስል ያንተን የሚመስል የምንባባልበት እንዲሆን እመኛለሁ። መልካም በዓል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ግንቦት 19 2011 ዓ.ም። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።